ከተለያዩ የትግራይ ግዚያዊ አስተዳደር ከፍተኛ አመራሮች የትግራይ ምሁራንና ከተፎካካሪ ፓርቲዎች የተውጣጡ አካላት የመልሶ ማቋቋምና የትግራይ መልሶ ግንባታ በሚል መሪ ቃል የውይይት መድረክ እየተካሄደ ይገኛል። በትግራይ ላይ የተከሰተው መራራ ደም አፋሳሽና አውዳሚ ጦርነት እያንዳንዱ ቤት ላይ የደረሰው የስነልቦናና የሰብአዊ ጉዳት ጠባሳና የንብረት ውድመት ከባድ መሆኑን ያስረዱት የመልሶ ግንባታና የመልሶ ማቋቋም ካቢኔት ሴክሬታሪያት ኃላፊ ብርጋዴር ጀነራል ተክላይ አሸብር ወደ አሸብር የደረሰው ጉዳት ወደ ቀድሞ ለመመለስ ምንም እንኳን ከባድ ቢሆንም መልሶ ለማቋቋምና የወደመችው ትግራይ መልሶ ለመገንባት ጊዜ የማይሰጥ ነው ሲሉም በመድረኩ ገልጸዋል። ከምዝ ፍላጥ አብ ትግራይና ንኣስታት ሰለስተ ዓመታት مرير دماون معنوين كنات تخايدي اندم يتاوكو بالتغراي لالفوت سوست عمتات مرارا دم افاساشنا او دامي طورنت تكستوال ايان داندو بيتلا يدرسوي سن البونانا سبا ايقودات تاباسانا ينبرت ودمت كبارنو بالتغراي هزبلا يدرسو قودات ودك ادمو لما ملس كبارن قابي خونم اهون لاي تغنطا اللچون يسلام الدل اسكامج ارشاب متقم የወደመችው ትግራይ የመልሶ ማቋቋምና መልሶ የመገንባት ጊዜ የማይሰጥና የጊዜ አስተዳደርና የሁሉም ትግራይ ሚናን ይጠይቃል። ዝበረሰ ትግራይን ህውያትን እግርምትካልን ግዳያት ተጋሩ ጊዜ ዘይህዋንን ጊዜው ምህዳርን ሁሉ ትግራዋይን እዩ። የትግራይ ህዝብ ከደረሰበት ጉዳት ለማገገም በጦርነት ላይ የነበረው አንድነት ከፕሪቶሪያ ሰላም ስምምነቱ በኋላም ቢሆን አንድነቱ ሳይላላ በተቻለው አቅም እየተረባረበ ይገኛል ያሉት ብርጋዴር ጀነራል ተክላይ አሸብር ወደ አሸብር እያደረገ ያለው መተዛዘንና መተጋገዝ በሌሎች የመልሶ ግንባታዎችና ማቋቋም ስራዎች ላይ እንደሚደግመው በተግባር ያረጋገጠ ህዝብ ነው ብለዋል። ህዝብ ትግራይ ብዝበጽሖ ኩሎም መዳያው ማሰይቲ ከይተሰኮነ ናብዝ ነበሮ መነዋብሮን ኩነታትን ንክምለስ የትግራይ ህዝብ ከደረሰበት ጉዳት ለማገገም በተቻለው አቅም እየሞከረ ይገኛል። በጦርነቱ ላይ የነበረው አንድነት ከፕሪቶሪያው ሰላም ስምምነቱ በኋላም ቢሆን አንድነቱ ሳይላላ ለተፈናቃዮቹና ጉዳት ለደረሰባቸው የሰራዊት አባላት እያደረገው ያለው መተዛዘንና መተጋገዝ በተግባር ያረጋገጠ ህዝብ ነው። በሁሉም ዘርፎች በአገር ውስጥና በውጭ የሚኖሩ ተጋሩና የትግራይ ወዳጆች የወንድማዊ ድጋፍ እያደረጉ ይገኛሉ። በዚሁም ለሁሉም ምስጋናይን ማቅረብ ወዳለሁ። ዘለን ክብርን ምስጋናን ከቅርብ ይፈቱ። በመድረኩ ተገኝተው ንግግር ያካሄዱት የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የሰላምና የጸጥታ ክላስተር ኃላፊ ጀነራል ታደሰ ወረደ ጦርነቱ እንደ ህዝብ በሚሊዮኖች የጎዳ ከመቀቀያቸው እንዲፈናቀሉና እንዲሰደዱ ያደረገ በመሆኑ ከዚህ ቀደም ተሸክመናቸው ከነበሩ ኃላፊነቶች የከበደ ነው ሲሉም ተናግረዋል። ከም ህዝብ መጠን ሚሊዮናት ዝጎደ ዘፋና አለ ከመረበቱ ክስደት ዝገበረ ናብ ደገን ጦርነቱ እንደ ህዝብ በሚሊዮኖች የጎዳ ከቀየው እንዲፈናቀልና እንዲሰደድ ያደረገ በመሆኑ ከዚህ ቀደም ተሸክመናቸው ከነበሩ ኃላፊነቶች እየከበደ ነው። ይህ ብቻ አይደለም፣ በርካታ የወደሙ ፋብሪካዎች የመሰረታዊ አገልግሎቶችና ከስር ከመሰረቱ የወደሙ እነዚህ የመሰረታዊ አገልግሎቶችና ተቋማት መልሶ ለመገንባት ወደ ቀድሞ ለመመለስ የሚጠይቁን ስራዎች በርካታ ናቸው። ስለሆነም የትግራይ መልሶ ግንባታና የመልሶ ማቋቋም ምንም እንኳን ከፍተኛ ጥረት የሚጠይቅ ቢሆንም ጠንክረን መስራት ያለብን ስራ በመሆኑ ሁሉም ትግራዋይ የበኩሉን ድርሻ ሊዋጣ ይገባልም ብለዋል። ጣም ከቢድ ሁነታት ከምት ወደ ሸበር ዝነበሮ ግንድማ ክንገብሮ ዘለና ሃዲና ዜና ሃድሞ ስራሕ እዩ። ይህ ሁኔታ ከባድ ስራዎችን ይጠይቃል፣ ግን ደግሞ ጠንክረን መስራት ያለብን ስራ ነው። ይህ ደግሞ በየሙያው ዘርፍ አንድነትን በማጠናከር መሰራት ያለበት ነው። ሁላችንም ይህንን የማሳካት ከፍተኛ ኃላፊነት እንዳለብን የሚታወቅ ነው። ይህ የውይይት መድረክ ማንኛውም ትግራዋይ የትኛውም የሀሳብ ልዩነት ይኖረው ዋነኛው ዓላማው ትግራይን እንዴት መልሰን እንገነባ የሚል ነውና ያላችሁን ልምዶች ለማካፈል ስለመጣችሁ ያለኝን ምስጋና ለመግለጽ እወዳለሁ። ምድላዋት ጌርኩሙን ልምድኹም ክትሕልፉ ዝተዳለኹም ዘለን ንኣዳ ገልጽ ይደሊ